ሳናስተልን እንደምን አምሽታችኋል የተከበራችሁ ተመልካቾቻችን ከአማራ ቴሌቪዥን የሰዓቱን ዜና ነው ስማቸው ሸቴነኝ አብራችሁን ቆዩ ወደ ቀዳሚው ዜናችን ስናልፍ በደምቢዶሎ ዩኒቨርሲቲ ሴት ተማሪዎች ላይ የተፈጸመው ገታ በኢትዮጵያውያን ባህል በጽኑ የሚወገዝ ነው ሲል የአማራ ክልል ሴቶች ህጻናትና ወጣቶች ቢሮ አስታወቀ እንደዚህ አይነት አሳፋሪ ተግባር ዳግም እንዳይከሰትም ሁሉም የበኩሉን ስራ መስራት እንዳለበት አመላክቷል አሻግሬ መንገሻ ዝርዝራለሁ በሀገሪቱ በተለያዩ የከፍተኛ ትምህርት ተቋማት ተፈጥሮ በነበረው አለመረጋጋት የመማር ማስተማር ሂደቱ እንዲስተጓጎል አድርጓል። ከዚህ ጋር ተያይዞ ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው በመጓዝ ላይ የነበሩ ተማሪዎች ታግተው መቆየታቸውንና የተወሰኑት መለቀቃቸውን ቀሪዎች ደግሞ ያልተለቀቁ እንዳሉ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት በመግለጫው ማንጸባረቁ ይታወሳል። ይህንን ተከትሎም የአማራ ሴቶች ህጻናትና ወጣቶች ጉዳይ ቢሮ የእገታ ድርጊቱ አሳፋሪና በጽኑ ሊወገዝ የሚገባው ነው ብሏል። ድርጊቱ በጣም አሳፋሪ አሳዛኝ ከባህልም አቋያ ጭራሽ ኢትዮጵያዊነት ባህል የማይጠበቅ ከኢትዮጵያዊነት ባህል የማይጠበቅ በኢትዮጵያ ስነ ምግባር በኢትዮጵያ ባህል ተኮትኩቶ ያደገ ሰው ይሄን ያደርጋል ብለህ ማታስበው ማትጠብቀው በጣም አሳፋሪ ድርጊት ነው። ይሄን መስማት ማድረግ ይቅርና መስማት ወላሶ በጣም ያሳፈራል። ስለዚህ ይሄን በጽኑ ነው የምናወግዘው። ማውገዝ ብቻ ሳይሆን እዚህ ተቋም እስካለን ብቻ ሳይሆን እንደ ሴት እንደ ማንኛውም ሰው እንደ አይነት ስነ ልቦናዊ አካላዊና ሌሎች ችግሮች በዜጎቻችን ላይ በተለይ በሴቶቻችን ላይ ሲደርስ በጣም እናዝናለን በጣም እንከፋለን። በቀጣይም ያልተለቀቁ ልጆች እንዲለቀቁ ከመልከታቸው ጋር በጋራ እየሰራ መሆኑንም ቢሮው አመላክቷል። ይሄ ችግር እንዳይቀጥል ተለቀቁ የተባሉትም ወደ ቤተሰቦቻቸው የሚያጡበት ሁኔታ እንዲመቻች ያልተለቀቁትም ደግሞ እንዲለቀቁ እና ወደ ቤተሰቦቻቸው እነሱም እንዲቀላቀሉ መንግስት ትኩረት ሰጥቶ መስራት መቻል አለበት። እኛም ይሄን በማድረግ በኩል ከጎኑነን ማገዝ መቻል አለብን። ቀጥሎ ደግሞ ሌሎች ምንሰራቸው ስራዎች ካሉ ደግሞ እየለየን እንሰራለን የሚል ሀሳብ ነው ያለኝ። እንደዚህ አይነት አስነዋሪ ተግባር ዳግም እንዳይፈጸምም ሁሉም የድርሻውን መወጣት አለበት ሲሉም የቢሮ ኃላፊ ወይዘሮ አስናቁ ደረሰ መልእክታቸውን አስተላልፈዋል። ህግ ማስከበር የዜጎችን ደህንነት የማስጠበቅ ኃላፊነቱን በአግባቡ መወጣት መቻል አለብን። ማህበረሰቡም ደግሞ በያለበት አካባቢ ልጆቹን ከመከታተል ከመቆጣጠር ጀምሮ እንዲህ አይነት ወጣ ያለ ነገር ከማህበረሰቡ ውስጥ የወጣ ነገር ሲፈጠር ሳብ አድርጎ ይህን ችግር ለመፍታት ሰፊ ስራ መስራት መቻል አለበት። ስለዚህ በየትኛውም አካባቢ የሚፈጠሩ እንዲህ አይነት አሳፋሪ ድርጊቶች ድጋሜ እንዳይሰሙ እንዳይፈጠሩ ትልቅ ኃላፊነት አለባቸው እና ሁላችንም የየራሳችን ኃላፊነት ወስደን በራሳችን ልጆች ቢፈጠር ምን ሊሰማን ይችላል? እሱን ታሳይ ባደረገ መንገድ የዜጎችን ደህንነት የሚጠብቅ ጉዳይ ለነገ የማንለው ስራ መሆን መቻል አለበት ብዬ ነው የማስበው። ይበንዲ እንዳለ በሴቶች ላይ የተፈጸመ ያለው እገታና ኢሰባዊ ተግባራት እንዲቆሙና ጥፋተኞች በህግ ተጠያቂ እንዲሆኑ የአማራ ሴቶች ፌዴሬሽን ጠየቀ። ፌዴሬሽኑ ሁለተኛ መደበኛ ጉባኤ አሰባተኛ ዙር ስብሰባውን የተለያዩ አቅጣጫዎችን በማስቀመጥና የአቋም መግለጫ በመውጣት አጠናቋል። በድጋሚ አሻግሬ መንገሻ የአማራ ሴቶች ፌዴሬሽን ለሴቶች ሁለንተናዊ ተሳትፎና ተጠቃሚነት እየሰራ ይገኛል። ፌዴሬሽኑ ተቋማዊ አደረጃጀቱን የበለጠ ለማጠናከርና የሴቶችን አቅም ለማሳደግ በሚቻልበት ዙሪያ ሁለተኛ መደበኛ ጉባኤ ሰባተኛ ዙር ስብሰባውን በባህር ዳር ለሶስት ቀናት አካሂዷል። በጉባኤውም የ2012 የሩብ በጀት ዓመት እቅድ አፈጻጸም ተገምግሟል። አዳዲስ አሰራርና መመሪያዎችንም ተግባራዊ ለማድረግ ስምምነት ላይ ተደርሷል። በጉባኤው ማጠቃለያም ፌዴሬሽኑ ባለ አራት ነጥብ አቋም መግለጫ በማውጣት ጉባኤውን አጠናቋል። ፌዴሬሽኑ በሶስት ቀን የምክር ቤት ስብሰባ በርካታ ጉዳይ ላይ በመምከር ቀጥሎ የሚቀርቡትን ባለ አራት ነጥብ የአቋም መግለጫ በማውጣት ስብሰባውን አጠናቋል። አንደኛ፣ የአማራ ሴት አደረጃጀቶች የተደራጁበትን ዓላማና ተልእኮ ለማሳካት የራሳቸው የለውጥ አቅም በማጎልበት የአባልነት ሁሉን አቀፍ ተሳትፎና ተጠቃሚነት እንዲረጋገጥ ለማድረግ ጠንክረን እንሰራለን። ሁለተኛ፣ የአደረጃጀት አባላትና የክልላችን ሴቶች የውሳኔ ሰጭነት ሚናቸው እንዲያድግ የተጀመሩ ተግባራትን በላቀ ደረጃ እንዲፈጸም በተቀናጀ መንገድ እንንቀሳቀሳለን። ሶስተኛ፣ በሀገራችን በክልላችን የሚታዩ የሰላም መደፍረስ፣ የህግ የበላይነት አለመረጋገጥ ችግሮች እንዲታረሙ፣ የዜጎች ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ፣ የህግ የበላይነት እንዲረጋገጥ
በክልላችን ከሌሎች ክልሎችና በሀገር አቀፍ ደረጃ ከሚገኙ ሴት አደረጃጀቶች ከመጪውም ጊዜ በተሻለ ቅንጅት እንሰራለን። አራተኛ በሀገራችን የሚገኙ የከፍተኛ ትምህርት ተቋማት በውቀታቸው አገር ተረካቢ ዜጎችን ለመፍጠር እየተንቀሳቀሱ ሲሆን በወቅቱ በተፈጠሩ ያለመረጋጋት ሁኔታዎች መነሻ በማድረግ በየአካባቢው የሚገኙ ተማሪዎችን ከትምህርት ገበታቸው የማስተጓጎል የማገት የህይወት ማጥፋትና ኢሰብአዊ ድርጊቶች እንዲታረሙ ህግና ስርዓት እንዲከበር ጥፋተኞች ተጠያቂ እንዲሆኑ መንግስትን እየጠየቅን የአማራ ሴቶች ፌዴሬሽን አደረጃጀትና የአባል ማህበራት አባላትም ችግሮች እንዲታረሙ የህግ የበላይነት እንዲረጋገጥ ከሌሎች ክልሎችና አገር አቀፍ አደረጃጀቶች ጋር በመቀናጀት በጽናት እንታገላለን። ባለፉት አመታት በተሰሩ የተፈጥሮ ሀብት ልማት ስራዎች ተጠቃሚ መሆናቸውን በሰሜን ወሎ ዞን የመቄት ወረዳ አርሶ አደሮች ተናገሩ። በሰሜን ወሎ ዞን የ2012 ዓ.ም የተፈጥሮ ሀብት ልማት ስራ በመቄት ወረዳ ተጀምሯል። ባላለምየ ተጨማሪ አለው። ኢትዮጵያ የምትከተለውን የአረንጓዴ ልማት መርሃ ግብርውን ለማድረግ በተለይም ከጊዜ ወደ ጊዜ እየጨመረ የመጣውን የአፈር መሸርሸርና መራቆት ለመቀነስ ባለፉት 10 ተከታታይ አመታት በተፈጥሮ ሀብት የአፈርና ውሃ ጥበቃ ሲሰራ ቆይቷል። በአማራ ክልል እንደ ሰሜን ወሎ ባሉ እርጥበት አጠር ዞኖች ወሳኝ የሆነው የተፈጥሮ ሀብት የአፈርና ውሃ ጥበቃ ስራ በተያዘው በጀት አመትም በሁሉም ወረዳዎች የተጀመረ ሲሆን በመቄት ወረዳ የክልልና የዞን አመራሮችና ባለሙያዎች የሃይማኖት አባቶችና ተማሪዎች በተገኙበት ስራው በይፋ ተጀምሯል። የመቄት ወረዳ አርሶ አደሮች እስካሁን የአፈርና ውሃ ጥበቃ ያልተሰራባቸው አካባቢዎችና ተሰርተው በርካታ ጉልበት የባከነባቸው በአሰራራቸው ሳይንሳዊ ይዘትና ቅንጅታዊ አሰራር ያልተከተሉ ከተሰሩም በኋላ ከልክ ግቶሽ ያልተላቀቁ ተፋሰሶች አሁንም ለአፈር መሸርሸር እየተጋለጡ መሆናቸውን አስረድተዋል። በአንጻሩ ተሰርተው ጥበቃና እንክብካቤ የተደረገላቸው የተራቆቱ ተራሮችና ተፋሰሶች መልሰው በማገገማቸው ተገቢውን ጥቅም እያስገኙ መሆናቸውንም አርሶ አደሮቹ ተናግረዋል። በጎርፍ እየታጠቡ የነበሩት መሬቶች ውሃ እንዳይወስዳቸው በጥራት የተሰሩት መሬቶች ጥቅም እየሰጡ ነው። አንደኛ ውሃ አልወሰዳቸውም፣ በሁለተኛ በእንስሳት ንክኪ ማሳው እየተቦረቦረ አይደለም፣ በሶስተኛ በአትክልቶች ተተክለው በጣም በነሱ ቅጠሎቹ እየረገፉ ሁኔታው እንትን እያሉ እንደ ኮምፖስት እየሰራ እሱ ጥቅም እየሰጠን ያለው። ባለፉት አመታትና በዚህ አመት የተሰሩ ተፋሰሶች ከተሰሩ በኋላ ተገቢውን ጥቅም እንዲያስገኙ ከአሰራር እስከ ጥበቃ ዝግጅት ማድረጋቸውን አርሶ አደሮቹ ጠቁመዋል። በሰው እንዳይቦረቦሩ፣ ከብት እንዳይገባ በመጠበቅ ልቅቅቶች የሚያበላ ካለ መቅጣት እንችላለን። ቅሬ የሚበላለ በቅሬ እንቀጣለን። እዚያ ደግሞ እንዲሁ በህግም ቢሆን ለምንድን ነው ደንብ አፍርሰሃል? ባፈረስክበት ደንብ ውሳኔ ያለው በውሳኔ ስጠየቃለህ ይባላል። ከብቶቻችን እያሰርን ይኸው ነው የምንጠቀመው። እንደገናም ደግሞ ያው በተፋሰስ ሲገባ ሌላ ከብት ተባራሪ ነገር ያው እስበሳችን እየጠበቅን ነው የምንሰለፈው። የመቄት ወረዳ አስተዳዳሪ አቶ በሪውን ተረፈ በተያዘው በጀት አመት የተፈጥሮ ሀብት የአፈርና ውሃ ጥበቃ ስራ የአርሶ አደሮችን ብሎም የወጣቶችን ዘላቂ ተጠቃሚነት ሊያረጋግጥ በሚያስችል መልኩ እየተሰራ ነው ብለዋል። የሚሰራባቸውን ተፋሰሶች ህብረተሰቡ እንዲያምንባቸው ተሰርቶ በቀጣይነት እንዳገግሙና በእጽዋት እንዲሸፈኑ ራሱ እየተንከባከበ ማህበረሰቡ ያንን አካባቢ የተሻለ አረንጓዴ እንዲለብስና በተለይም መልቲ ፐርፐዝ እንዲውል ወጣቶች የስራ ዕድል ፈጠራ እንዲያደርጉት በተለያዩ የእንስሳት እርባታ ተደራጅተው የንብ እርባታ፣ የበግ ማርለብ ስራ ውስጥ ገብተው ኢኮኖሚ እንዲያመነጭ ከማድረግ አኳያ ተጓብተን ወደ ስራ እየገባን ያለ ነው። ይህን ስናደርግ አሁንም እስካሁን የነበሩ ተሞክሮች በተለያዩ ቀበሌዎች የተለያዩ ተፋሰስ ላይ የሰሩ ነው። ውጤታማ የሆኑ ወጣቶችንም በልምድ ቀምረን በወረዳ ደረጃ ባዘጋጀ ነው የተፈጥሮ ሀብት ንቅናቄ መድረክ ያሳየንበት ሁኔታ እንዲሁም ደግሞ እንግዲህ እዚህ 2012 ተፋሰስ ስራችንም በውጤታማነት አጠናቀን ቀጣይ ክረምት ላይ ሊተከሉ የሚችሉ የተለያዩ እጽዋቶች ከ15 ሚሊየን ችግኝ የሚደርሱ የአካባቢ ዝርያዎችና የውጭ ዝርያ ያላቸውን እጽዋቶች እያፈላን ነው የምንገኘው። የዞኑ ምክትል አስተዳዳሪና ግብርና መምሪያ ኃላፊ ዳቆን ተስፋው ባታብል በበኩላቸው ስራው ውጤታማ እንዲሆን ሁሉም የድርሻውን ማበርከት እንዳለበት አመላክተዋል። የዚህ ስራ ባለቤት አርሶ አደሩ ነው። ስለዚህ በባለቤትነት የአፈርና ውሃ ጥበቃ ስራ መስራት መቻል አለብን። አሁን ቀደም ብለንም እንዳየነው እዚህ የአፈርና ውሃ ጥበቃ ስራ ጅምር ውጤቶች ታይተውበታል።
ብሎ መውሰድ ነው የሚቻለው። ለምሳሌ አሁን ያየናቸው መኖች እንግዲህ አፈር ብቻ ሳይሆን ውሃ የሚያስቀር ስትራክቸር ያለው ስራ ነው እንደ ሰሜን ወሎ እየተሰራ ያለው እና ከዚህ አኳያ አፈርም ውሃም አቀበን እንይዛለን። ከዚህ ቀጥሎ ደግሞ ለተጠቃሚነት ማሸጋገር ስለሆነ አሁን የምናያቸው ጥቅሞች የስራ ዕድል የሚፈጠርባቸው እንደዚሁም ደግሞ አርሶ አደሩ በመኖ ምንጭነት የሚጠቀምባቸው ስራዎች ስለሆኑ ይህን ስራ በባለቤትነት የማይመለከተው የለም። በክልሉ ግብርና ቢሮ የተፈጥሮ ሀብት ጥበቃ ባለሙያ አቶ ታደሰ ብርሃኑ ተፋሰሶች ተገቢውን ጥቅም እንዲያስገኙ ከአርሶ አደሮች ጋር የጋራ መግባባትና የተፋሰስ ህጉን ተግባራዊ ለማድረግ ዝግጅት መደረጉን ጠቁመዋል። የሚሰሩበት ተፋሰሶች ከእንስሳት ንክኪ ነጻ መሆን አለባቸው ነው። በቃ የማይጠብቅ አንሰራም ነው እንደ ግብርና ቢሮ የተያዙ አቋማት። በዚህም ህብረተሰቡ ተስማምቶበታል። በየተፋሰሱ ደረጃ ውይይት ተካሂዷል። ችግሮች ተለይተዋል። ለችግሮች መፍትሄ ሀሳብ ቀርቧል። ይህን ደግሞ የበለጠ በህግም ደረጃ ለማሳሰር የተፋሰስ ህግ ምንለው በክልል ምክር ቤት እየጸደቀ ይወጣል። ያን ደግሞ ተግባራዊ ለማድረግ ስራ እየተሰራ ያለበት ሁኔታ ያለው። በክልሉ በተያዘው በጀት ዓመት በ7600 ተፋሰሶች ከ269000 ሄክታር መሬት በላይ በተፈጥሮ ሀብት በአፈርና ውሃ ጥበቃ ስራ ለማልማት እቅድ ተይዞ ወደ ስራ መገባቱን ከግብርና ቢሮ የተገኘው መረጃ ያመላክታል። የጥምቀት በዓልን በድምቀት ለማክበር ሰፊ ዝግጅት መደረጉን የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም ገለጹ። በበዓሉ ከ2 ሚሊዮን በላይ ህዝብ እንደሚታደም ይጠበቃል። ፍጹም ያለም ብርሃን ገብሩ ተጨማሪ አለው። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም በመጪው ሳምንት በድምቀት በሚከበረው የጥምቀት በዓል ዙሪያ ለአማራ ብዙሃን መገናኛ ድርጅት በሰጡት መግለጫ ለበዓሉ ስኬታማነት ሰፊ ቅድመ ዝግጅት ሲደረግ መቆየቱን አንስተዋል። በርካታ የአገር ውስጥና የውጭ እንግዶች በበዓሉ እንዲታደሙ እየሰሩ መሆኑን የጠቀሱት ተቀዳሚ ምክትል ከንቲባው ከተማ አስተዳደሩ ከ2 ሚሊዮን ህዝብ በላይ እንደሚገኝ ግምት እንዳለው አስቀምጠዋል። ከ2 ሚሊዮን በላይ ህብረተሰብ ይሳተፋል ብለን ነው የምናስብ። ጥሪያችንም ለእያንዳንዱ ክልል ለአምባሳደሮች፣ ለሚኒስተሮች፣ በውጭ ሀገርና በውስጥ ኢትዮጵያ ውስጥ ለሚኖሩ ቱሪስቶችና ነዋሪዎች መልእክት እያስተላለፍን ነው። ሚዲያም ለመጠቀም በሚዲያም ጥሪ ለማስተላለፍ በዝግጅት ላይ ነው ያለን። ስለዚህ ትልቅ ሰፊ በዓል እናከብራለን ብለን ነው ያቀር ነው። ይህም በዓል በተለየ መንገድ ለማሳካት ከጸጥታ አካላት፣ ከወጣቶች፣ ከሀገር ሽማግሌዎች ጋር በጥምረት ለመስራት ዝግጅታችን ጨርሰናል። የሰርቪስ አገልግሎት፣ ሆቴሎች፣ ሬስቶራንቶች ዝግጁ እንዲሆኑ ጥሪ አስተላልፈናል። ከሚመለከተው አካል ጋር ውይይት አድርገናል። የጥምቀት በዓል ሃይማኖታዊ በዓል በመሆኑ በሚመለከታቸው አካላት የእምነቱን አስተምሮ የሚገልጽ ዝግጅት እየተደረገ እንደሆነና ከዛ ባሻገር ደግሞ የጎንደር ባህላዊ ገጽታውም ሳይበረዝ እንዲከበር እየተሰራ መሆኑን ተቀዳሚ ምክትል ከንቲባው ገልጸዋል። በዓሉ ሃይማኖታዊ ስለሆነ ሃይማኖታዊ ይዘቱን በጠበቀ መንገድ የሃይማኖት አባቶች፣ የክርስቲያን ህብረት ወጣቶች፣ የጎንደር ወጣቶች ከሃይማኖቱ አንጻር ትልቅ ስራ እየሰሩ ነው ያሉት። እያስተባበሩ ለበዓሉ የሚመጥን ዝግጅት እየተደረገ ነው ያለው። ያ ዝግጅት የበዓሉ ትልቅ ድምቀትም በዓሉ የሚከበረው የሃይማኖታዊ ይዘት ስላለው ሃይማኖቱ በማስመልከት መልካም ስራ እየተሰሩ ነው ያሉት። በተጨማሪ ከሃይማኖቱ ገጽታ በተጨማሪ ባህላዊ ይዘትም ስላለው ጎንደርን የሚገልጽ አለባበስ፣ ጎንደርን የሚገልጽ ስነ ምግባር፣ ጎንደርን የሚገልጽ እንግዳ ተቀባይነት፣ ጎንደርን የሚገልጽ የታቦት አስተጃጀብ እና ታቦቱ በስርዓት ወጥቶ በስርዓት እንዲገባ ኢትዮጵያዊነትን ስሜት ባቀነቀነ መልኩ ሌሎች ብሔር ብሔረሰቦችን አቅፎ ይዞ ትልቅ ኢትዮጵያዊ መንፈስ አምጥቶ ለሀገር ግንባታ ለማስተላለፍ ነው እየተሰራ ያለው እና በዚህ ደረጃ ሁሉም ህብረተሰብ አካል አድሬስ ተደርጓል። መልእክቱ ደርሶታል። መነቃቃት ተፈጥሯል። በዓሉ በስኬት እንዲጠናቀቅ የጎንደር ከተማና አካባቢው ህዝብ ሚናው ትልቅ እንደሆነ አንስተው ሁሉም ሰው እንግዶችን ተቀብሎ በማስተናገድ በኩል የድርሻውን እንዲወጣ መልእክታቸውን አስተላልፈዋል። ውድ የጎንደር ህዝብ፣ ይህ በዓል የሰላም መገለጫችን ነው። የአንድነታችን መመስከሪያ ነው። የኢትዮጵያችን ማቀንቀኛ ነው። ከአሁን በፊት እንደነበረው አብሮነት፣ አንድነት፣ ትስስርነት ይህን በዓል በሰላም እንድናከብር እንግዶቻችን ሲመጡ እንደተለመደው ወጣቶች በማስተባበር አንድ ላይ በመሆን አንድ ላይ በመቆም እንግዶቻችን በሰላም መጥተው በሰላም እንዲሄዱ ሙሉ ድጋፋችሁን ከዚህ በፊት የነበረውን ድጋፋችሁን
እንድታደርጉልን ጥሪ እናስተላልፋለን። የጎንደር ብረተሰብ እንግዶቻችን በሰላም መጥተው በሰላም እንዲሄዱ ሙሉ የእንግዳ ተቀባይነት መንፈስ ባለው መንገድ ሳይጓደልባቸው ቤት ለምቦሳ ብላችሁ እንግዶቻችንን በሰላም እንድትሰኙ በአክብሮት ጠይቃለሁ። የ13 አመት ጥያቄ የነበረው የንጹህ መጠጥ ውሃ አቅርቦት በመፈታቱ መደሰታቸውን በምስራቅ ጎጃም ዞን የደብረ ኤልያስ ወረዳ ጎፍጭማ ታዳጊ ከተማ ነዋሪዎች ተናገሩ። በአማራ መልሶ መቋቋምና ልማት ድርጅት አመል የጆን ሪግ ዋሽ ፕሮጀክት በ5.5 ሚሊዮን ብር በሆነ ወጪ የተገነባው የንጹህ መጠጥ ውሃ ለአገልግሎት በቅቷል። ይገርማል አማረ ዝርዝር አጠናቅሯል። በአማራ መልሶ መቋቋምና ልማት ድርጅት አመልድ የጆን ሪግ ዋሽ ፕሮጀክት በመስራቅ ጎጃም ዞን የንጹህ መጠጥ ውሃ ችግር ያለባቸውን 5 ወረዳዎች በመለየት የግልና የአካባቢ ንጽህና ትኩረት ያደረገ ስራ በመስራት ላይ ይገኛል። ፕሮጀክቱ በደብረ ኤልያስ ወረዳ ጎፍጭማ ቀበሌ ህብረተሰቡን በማሳተፍ በ5.5 ሚሊዮን ብር በሆነ ወጪ ገንብቶ ከ6000 በላይ የሚሆነውን የህብረተሰብ ክፍል ተጠቃሚ ማድረግ በመቻሉ ነዋሪዎች ደስታቸውን ገልጸዋል። አንድ ሰዓት ከምናምን ርቀት አለው። ያንን የምንቀዳለት ተጥማ የሚባል ውሃ ነው። ወራጇ ነው። ከወራጁ ውሃ ከፍ ብላ የተወሰነ ምንጭ አለች እና ከዚያች ነበር። በጣም ህዝብ ይበዛበታል። አጠቃላይ የከተማው ህዝብ ዛ ነው የሚቀዳ። አስቸጋሪ ነው። ከአንድ ሰዓት ሁለት ሰዓት ድረስ ወረፋ እንጠብቃለን። ከብቶች የሚጠቀሙትን ምን የሚሉትን ከብቶች እየደቀደቁት እየሸኑበትበት እየጣሉበት ያንን ነው የምንጠቀም እና በጣም ወራጅ ውሃ እየተጠቀምነ ብዙ ሰው በውሃ በሽታ ነው እየተበከለ ያለ እና ያው አሁን ግን እንግዲህ ያው በአንድ ዓመት ውስጥ ተጠናቋል። ያው አምና በ2011 ጀምረን ዛሬ ለመጠቀም በቅተናል። በአመልድ የጆን ሪግ ዋሽ ፕሮጀክት የምስራቅ ጎጃም ዞን አስተባባሪ አቶ አደራጀው ሙሉቀን ለአገልግሎት የበቃው ፕሮጀክት ከ6000 በላይ የህብረተሰብ ክፍልን ተጠቃሚ ያደርጋል ብለዋል። 6200 የሚጠጋ ማህበረሰብ ተጠቃሚ የሚያደርግ በዚህ ዓመት የጉድጓድ ቁፋሮ ተቆፍሮ በዚህ ዓመት በአንድ ዓመት ውስጥ ዲዛይን ተጠናቆ በዚህ ዓመት ውስጥ ግንባታው ተጨርሶ ለአገልግሎት የበቃ ፕሮጀክት ነው። በአጠቃላይ እስካሁንም የህብረተሰቡን በአብዛኛው የህብረተሰቡን የኮሚኒቲን ጉልበት በመጠቀም አጠቃላይ የጉልበት አስተዋጽኦን የሚጠይቀውን ስራ በሙሉ በህብረተሰብ እንዲሸፈን ተደርጎ አገልግሎት የጀመረ ተቋም። የአመልድ ዋና ዳይሬክተር ዶክተር አለማየሁ ዋሴ በበኩላቸው የንጹህ መጠጥ ውሃና የግልና የአካባቢ ንጽህናን በመጠበቅ ህብረተሰቡን ተጠቃሚ ለማድረግ በጆን ሪግ ዋሽ ፕሮጀክት አማካኝነት እየተሰራ መሆኑን ተናግረዋል። ጥልቅ የውሃ ጉድጓድ ወደ 90 ሜትር ጥልቀት ያለው ውሃ ጉድጓድ ቆፍረን 6300 ምታውት የአካባቢ ህዝብ እንዲጠቀምበት ጉድጓዱን ውሃ የሚገፋ ጄኔሬተር አለው። የሚያጠራቅም እዚህ ከጀርባ የምታዩት ወደ 72000 ሊትር የሚያዝ አቅም አለው። በየቦታው ቦኖች ተሰርተዋል። ስለዚህ ህዝቡ ንጹህ መጠጥ ውሃ ያገኛል። የአማራ ክልል ውሃ መስኖና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው የተገነባውን የንጹህ መጠጥ ውሃ ተቋም ህብረተሰቡ በባለቤትነት ይዞ ዘለቄታ ያለው አገልግሎት እንዲሰጥ ማህበረሰቡ በሚመርጣቸው የውሃ ኮሚቴዎች አማካኝነት ክትትልና ቁጥጥር ሊደረግ እንደሚገባም አሳስበዋል። የውሃ ኮሚቴዎችን ህጋዊነት ማረጋገጫ እንዲሰጣቸው በማድረግ የውሃ ኮሚቴ እንዲኖራቸው ማድረግ ከመሰረቱ ሲሰራ ጀምሮ ፕሮጀክቱ የዛ አካል ሆነው እንዲያስተባብሩ ማድረግ። ስለዚህ በዛ ወቅት የራሳቸው ወይም ደግሞ የራስ ስሜትነት ይኖራቸዋል። ከተገነባ በኋላም ደግሞ በሚደረገው ወይም በሚሰጣቸው ስልጠና በመታገዝ ውሃውን የማስተዳደር ስራ ይሰራሉ ማለት ነው። ከአመታት በፊት የኤሌክትሪክ መብራት እንዲገባላቸው ክፍያ ቢፈጽሙም ዛሬም ድረስ ተጠቃሚ አለመሆናቸውን በመካነ ሰላም ከተማ አስተዳደር የተደራጁ የቤት ማህበራት ገለጹ። በአማራ ክልል ኤሌክትሪክ አገልግሎት የደሴ ዲስትሪክት በበኩሉ የማህበራቱን ቅሬታ ለመፍታት ወደ ተግባር መግባቱን ገልጿል። ዘላለም አስፋው። በመካነ ሰላም ከተማ አስተዳደር የቤቶች ህብረት ስራ ማህበር አባላት የመብራት ቆጣሪ እንዲገባላቸው ከአመታት በፊት አስፈላጊውን ክፍያ ቢፈጽሙም የመብራት ተጠቃሚ ግን መሆን እንዳልቻሉ ይናገራሉ። 2008 ጀምሮ 40%ን ከህብረተሰቡ 60% ከመንግስት 1.5 ሚሊዮን አካባቢ የሚደርስ ገንዘብ ከከፈልን በኋላ የጭንቀት ይመስላል። አመተው ደግሞ ሰሞኑን አንዳንድ ፖል አለፍ ጥለዋል። በአመት አንዲት ነገር ነው እስካሁን አገልግሎቱን አናገኝም። አንዳንድ ነገር ወይ አንድ ጊዜ ገመድ ያመጣሉ ትንሽ ሰራ አድርገው ይሄዳሉ። አንድ ጊዜ ፖል ያመጣሉ ትንሽ
ተክለው ደሞ ተመልሰው ይሄዳሉ። እኔ 2004 ቤት ተቆጥራ ነው መስራታ ሳይመሰረት ነው ክፍያ የከፈልኩት። ግን ይመጣሉ ፖል የለም ወራፋሽ አልፋል ፖል የለም ልክፈል ስላቸው ፖል ሲመጣ ነው እንጂ አናስከፍልም ይሉናል። በዛ አጋጣሚ ደግሞ መስራታዎች አሁን ሲመጣ ፖሉ አብረን ንክፈልና እንደማንኛውም ህብረተሰብ እንሁን ስንል አድሮን የፈጠሩብን ዘመዲም ከጓደኛም እየተቀባበል በየሸረሪት ወደር በሚመስል መንገድ በግለሰብ ደረጃ ከፍተኛ ወጪ ያወጣን ከአንድ ቆጣሪ ከ30 ሰው በላይ እየተጠቀምን ይያለን አስገቡልን ስንላቸው የክፍያ የተባለ ነገር እየተቀበሉ ተግባራዊ ማድረግ ነው ያቃታቸው። ለምሳሌ አሁን ይሄን ፖል ብንመለከት ይሄ ፖል አሁን የመጣው ፖል መንግስት ከፍተኛ ወጪ አውጥቶ ይሄን ፖል አመጣልን። የዚህ ፖል ተጠቃሚ እንሆናለን ብለን ደስ ብሎን ባለንበት ሁኔታ ከዙም ዘመር ተለየበት። ምርስካ አሁን የመብራት ተጠቃሚ አልሆንኩም። አሁንም መብራት ኃይል ፖል ጠብቁ ይያለ እስካሁን ድረስ ምንም አይነት አገልግሎት ሳናገኝ ሰንብተናል። በዛ አሁን ምንድነው እኛ سنመለከተው የመንግስት ችግር አለ እንዳንል ፖል ይመጣል የፖሉ ተጠቃሚ አልሆንም። እኛ አሰራሩ ምን አይነት አሰራር እንደሆነ እየገባን አይደለም። ከዛሬ ነገ ተጠቃሚ ትሆናላችሁ በሚል ምክንያት የተሰላችሁት የማህበሩ አባላት በመብራት ችግር ምክንያት ላልተፈለገ ወጪና ችግርም ተዳርገናል ሲሉ ቅሬታ ያነሳሉ። ጠብቁን ተረጋጉ የሚል መልስ ነው የሚሰጡን። እንታ መጠበቃችሁ እኛ ከ2007 ጀምሮ አሁን እኛ አካባቢ የኔ ጓደኞች ከ2004 ጀምሮ ይጠብቋሉ። እኔ 2007 ላይ ነው የጀመርኩት። ከዛ ጀምሮ ይሄው ባጠገባችን በላያችን ላይ ያልፋል። በቃ ድርሷቹ አለ ወራፋ ይሉናል። ምክንያት ያጡም ወይ ፖል የለም ይሏል ወይ ቆጣሪ የለም ይላሉ። በዛ አግባብ ነው ያሰቃዩን ያሉት ማለት ነው። ወጣ የሆኑ መረጃዎችን በዜና መገናኛም አላገኘንም። ሁለት እንደገና ከኔትወርክ ጋር ባለው ግንኙነት ምንም አላገኘንም። በእንጨት ነው የምሰራው ልጆች አስተምራለሁ። ከዛ አንዱን ስለው አንዱ ይቀራል ስራ የሚረፍድብኛል። አሁን በጣም ጫና ያለብን ሴት ላይ ነው በመብራት በኩል ማለት ነው። በአማራ ክልል ኤሌክትሪክ አገልግሎት የደሴ ዲስትሪክት ዳይሬክተር አቶ ሀብቱ አበበ የማህበራቱ ጥያቄ ተገቢ መሆኑን አምነው መስሪያ ቤቱ ችግሩን በአጭር ጊዜ ውስጥ ለመፍታት ወደ ተግባር መግባቱን ተናግረዋል። ስራዎቹ ለረጅም ጊዜ ተጓቶ የቆዩበት ነገር አለ። ነገር ግን በባለፈው በቅርብ ጊዜ የህዝብ መድረክ ተዘጋጅቶ ነበር። ዛ መድረክ ላይ ተጋብዘን ተገኝተን በተናገርነው መሰረት በአጭር ጊዜ ውስጥ ስራዎችን እንጀምራለን ብለን ቃል ገብተን ነበር። በተናገርነው መሰረት እኛም ይሄንን ቃል በገባንበት መሰረት ወዳውኑ ሁለት ሎቤት ፖሎችን አስገብተን እንዲሁም ዋየሮችን ለመስመር ዝርጋታ የሚያገለግሉን ኤሲ ማቴሪያል አቅርበን አሁን ኦሬዲ ስራዎች እየተሰሩ ላይ ነው ያሉት። አሁን ተጀምሯል። ቆጣሪም ያው ፕሪፔድ ቆጣሪ እስካሁን አልጀመረም ነበር። እስካሁን በፖስት ፔድ ነበር የሚሰራው። ቅድሚያ ሰጥተን ባለ ካርዱ ነው ወይም የፕሪፔድ ካርድ ስራ ጀምረናል። አሁን በቅርብ ጊዜ ሙሉ ለሙሉ ሁሉንም ማህበራቶች የተጠቃሚ እናደርጋለን ብለን እናስባለን። የተከበራችሁ ተመልካቾቻችን ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው የምሽቱ ዜና ሙዳያችን በዚህ ተጠናቋል። አብራችሁን ስለቆያችሁና አመሰግናለን። ስማቸው ሸቴ ነኝ። መልካም ምሽት።